السلام عليكم ورحمة الله وبركاته عندهم تينا يستلين ود يا هم سالومي تانال بيتسابوش عندما نالاتو لين يعني بتعمل هنا لين الحمد لله زاري دموكون جنة تافاج مساوينم أرات مهون يميشل سالات أنا يجيلاتو يمتاهوت أتقابي سالات نو لزانو مساوينم أرات مهون يجلالي القواتو ليلاينة مقب سالين بتتكام ይሄን ብቻ በልተን መሳ ወይንም ምራት ማድረግ እንደምንችል ያንም ለመስራት ሽንኩርት ድንች ካሮት ቲማቲም ሎሚ የፈረንጅ ቃሪያ ወይንም ፔፐር ሰላጣ ኦሊቭ በአማርኛ አላቀውም በአረብኛ ዘይቱን ይባላል በአማርኛ መታቁ ኮመንት ስራ አስቀምጡልኝ እና corn sweet corn በቆሎ ይተቀቀሎ በጣሳ ታሽጎ የሚሸጠው ያው እንደምታዩት ድንቻችንና ካሮታችንን ለጠን በደንብ ካጠብነው በኋላ እንደዚህ ከትፈን ማለት ለጠን ከትፈን አጥበን እሳት ላይ እንጠደዋለን ከዚያም ጫውን ጨምርበታለን በዚህ መልኩ ከሳታችን ላይ ካወረድነው በኋላ ወንፊት ላይ አድርገን እዛው ጣፋፍ እንዲል እናረጋዋለን ስዊት ኮርናችንን ውሃ ጨምረንበት ማለት በውሃ ለቅለቅ አድርገን ወንፊት ላይ ጣፋፍ እናረጋዋለን እና ሌሎችንም አትክልቶች በዚህ መልኩ በደንብ አድርገን በውሃ እናጥባቸዋለን እጅግ በጣም ጠቃሚ የሆነ ምግብ ነው በሳምንት አንዴ ቢያንስ ሌላ አይነት ምግብ መብላት ትተን እነዚህን ብንጠቀም ለጤንነታችን በጣም ጥሩ ነው ኢቨን ሽንት ቤት መሄድ የሚያስቸግረን ሰዎች በቀላሉ ሽንት ቤት እንድንሄድ ያደርገናል ሁሌ ሆዳችን ውስጥ ተዘፍዝፎ የሚቀመጥ ምግብ አይነት ብቻ መጠቀም የለብንም አንዳንድ ሰው ሆዱን በጣም ካልተጫነው ምግብ የበላ አይመስለውም ያ የተሳሳተ አመለካከት ነው ይልቁንስ እንደዚህ ቀለል ያሉ ምግቦችን በልተን ጤንነታችንን ብናስተካክል ነው የሚሻለን በዚህ መልኩ ካዘጋጀናቸው በኋላ አንድ ላይ እናደባልቃቸዋለን ይሄ አሁን በቂ የሆነ ምሳ ወይንም እራት መሆን የሚችል ነው አጥጋቢ ነው ያጠግባል አንዳንዳችን ከሩቅ እንፈራዋለን ሰላጣ ሲባል የሚያጠግብ ምግብ አይመስለንም አጥጋቢ ያጠግበናል እንዲሁም ጤናማ ነው የሚያደርገን ኦሊቭ ኦይል ወይንም የወይራ ዘይት ጨመርኩበት ጨው እና የሎሚ ጁስ ጨመርኩበት ይሄን እራታችንን በልተን ስንተኛ ቆንጆ የተረጋጋ አይነት እንቅልፍ ነው ራሱ ምንተኛው ምንም ያጨናነቀን ነገር ሆዳችን ውስጥ የለም እንደው ጨጓራችን ራሱ ይመርቀናል እረፍት ያገኛል ሁሌ እነዛን ከባባድ ነገሮችን ከሚፈጭ ይሄን በቀላሉ ፈጭቶ ቶሎ ቦታ ቦታው ላይ ቢያሰራጭልን ይቀለዋል እዚህ ጋር ደግሞ ቁርስ መሆን የሚችል ጁስ ነው ይጀላችሁ የመጣሁት በቀይ ስር የሚሰራ ቀይ ስር ካሮት እና አናናስ እንዲሁም ፔር ፔርም አላቀውም በአማርኛ ምታቁት ጻፉልኝ ቀይ ስራችንን በዚህ መልኩ ማታ ላይ ቀቅለን ካሳደርን በኋላ እንዲህ ማታ ላይ ነው የቀቀልኩት ለጧት ቀስቀዝ ብሎ የተዘጋጀ እንዲሆንልኝ ቀይስር ጉበታችንን ያጥባል ጉበት ታጠበ ማለት ደግሞ ፍጹም ጤነኛ ሆንም ማለት ነው ከውስጣችን አልፎ ላያችን ቆዳችን ላይ ሁሉ እንዲታይ ነው የሚያደርገው አናናስ ሆዳችን ውስጥ ያለ ትላትል ይገልልናል አላስፈላጊ የሆኑ ትላትሎችን ይገላል እንዲሁም ጥሬ ስጋ ራሱ በልተን አንዳንድ ማይስማማን ሰዎች አለን ያው ምድ ለማለት እንደፈለኩኝ ይገባችኋል ያን ሁሉ ነው ከሆዳችን ጥርቅርቅ አድርጎ የሚያወጣ እንደሚታወቀው
ካሮት ደግሞ ለአይን ጥራት አይናችን እይታው እየደከመ በሄደ ቁጥር ካሮት ስንጠቀም እይታችንን ፓወር ይጨምርልናል። የአይናችንን ስር እንዲጠነክር ያደርግልናል። እዚህ ጋር የቀይ ስር ውሃውን ነው የተጠቀምኩት። ልጬ በደንብ አጥቤ ነው የቀቀልኩት። ንጹህ ነው ለማለት ነው የተቀቀለበት። ለዛ መልሼ ፈጭቼበታለሁ። በሌላ አይነት ውሃ አይደለም የተጠቀምኩት። ይሄን ለአንድ ወር ያህል በተከታታይ ጠዋት ቁርሳችን ብናደርገው ፍጹም ጤናማ ሰዎች ነው የምንሆነው። እዚህ ጋር የሺያ ሲድ ጨምሬበታለሁ። ጁሱ ላይ ሺያ ሲድ፣ ኦሜጋ 3 እንዲሁም ቫይታሚን ዲ፣ ብዙ አይነት ቫይታሚኖች ያሉት ሲድ ነው ማለት ፍሬ ነው። እንዲሁም ሆዳችን እንዲለሰልስ ማለት ሆድ ድርቀት ላለብን ሰዎች ጁሳችን ላይ አንድ የሻይ ማንኪያ ጨምረን ጠዋት ላይ ብንጠጣው ማለት ቶሎ ወደ ሽንት ቤት እንድንሄድ ይጠቅመናል ማለት ነው። እና ጁሳችን ይሄን ይመስላል። እጅግ በጣም ቆንጆ ጣፋጭ የሆነ ጁስ ነው። ኢቭን ለልጆች ብትሰጧቸው የሚወዱት አይነት ነው። እንዲሁም ደም ማነስ ላለብን ሰዎች ይጠቅመናል። ያሁን እኔ ቁርሴን ነው ማታ ላይ ሰላጣውን፣ ቅድም ያሳየኋችሁን ሰላጣ ነው እራቴን በልቼ ያደርኩት። ጠዋት ላይ ይሄን ጁስ ነው የጠጣሁት። በቃ ሰውነቴ ምን ብዬ ልንገራችሁ፣ እንዴት አይነት ቀለል ያለ ደስ የሚል ስሜት ነው የሚሰማኝ። ማሻአላ ብልዓፍያ በሉልኝ፣ የተባረከ ይሁን። የቀረውን ጁስ ፍሪጅ ውስጥ ማስቀመጥ እንችላለን። አንድ የምንፈጨውን ለሶስት ጊዜ መጠቀም እንችላለን። ለሶስት ቀን መጠቀም እንችላለን። ፍሪጅ ውስጥ አሳድረን በቃ ጨምረን ፍሪጅ ውስጥ አሳድረን በዚህ መልኩ ማለት ነው። ፍሪጃችን ውስጥ ካሳደረን ሶስት ቀን ያህል እንጠቀመዋለን። በሶስተኛው ቀን ትንሽ ሎሚ ጨምር አድርጋችሁ የተወሰነ ጠብታ ሎሚ ጨምራችሁ ታማስሉና ጠጥታላችሁ። እጅግ በጣም ጠቃሚ የሆነ ጁስ ነው። እንዳልኳችሁ ምንም ችግር የለውም፣ ተፈጭቶ ቢያድር ፍሪጅ ውስጥ ቢቀመጥ ማለት ነው። እስከ ሶስት ቀን ድረስ ፍሬሽነቱን እንደጠበቀ ነው የሚሆነው። በተለይ ጊዜ ለሌለ ሰዎች ጊዜ ካላችሁ በየቀኑ ብትፈጩ ምንም ችግር የለውም። ሎሚ የበለጠ ጥሩ ነው ፍሬሽ። እንግዲህ ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉኝ። ነባሮች ኮመንት፣ ላይክ፣ ሼር በማድረግ ተባበሩኝ። ይኸው እራት ሰላጣይን በላሁኝ፣ ቁርሴን ጁሴን ነው የጠጣሁት። ማሻአላህ ምሳ ላይ ደግሞ ይሄን ሰላጣ ነው የበላሁት። እንግዲህ ምን አይነት ስሜት እንደሚሰማኝ እንዴት ብዬ ልግለጽላችሁ? ራሳቸው ሞክሩትና እዩት። ማሻአላህ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ ውዶቼ። ቻው ቻው።